ጋር ልጄ ወገንዘም እድልኛ አብደልኝ ምከጄ ሰላም ውድ የዋሻራ አካዳሚ ቤተሰቦች እንዴት ናችሁ ዛሬ ስለ ኤሌክትሮማግኔቲክ ስፔክትራም የተለያዩ ርዕሶችን አይተን ሰፋር ግን ተማምረናል ዛሬ የምናየው ስለ ኤክስሬይ ነው ከዚህ በፊት ያየናቸው የኤሌክትሮማግኔቲክ ስፔክትራም ምንላቸው ሬዲዮ ዌቭ ማይክሮዌቭ ኢንፍራሬድ ዌቭ visible light ultraviolet ray አይተናል ዛሬ ደግሞ የምናየው ስለ ኤክስሬይ እና ስለ ጋማ ሬ so ባለፈው ያየናቸው ኤሌክትሮማግኔቲክ ዌቭ ስፔክትራም ምንላቸው ዌቭሌንግዝ እና ፍሪኩዌንሲ ልዩነት የመጀመሪያው radio wave no ሌላው ደግሞ ቀጥሎ microwave ከmicrowave በኋላ infrared wave ምን እንደሆነ አይተናል ከinfrared wave በኋላ ደግሞ visible lights አይተናል visible lights ቀጥሎ ultraviolet ray አይተናል ዛሬ ደግሞ የምንማረው ስለ x-ray እና ስለ gamma ray so አጠቃላይ ምን ይመስላል property የሚለው አይተናል so እነዚህን አቀማመጣቸውን ያስቀመጥነው in terms of wavelengths and frequency so ከሬዲዮ ወደ ጋማ ሬ ስንመጣ wavelengths ምንለው ወይ ላምዳ wave lengths ምንለው gradually decrease ያደርገ ይመጣል እየቀነሰ እየቀነሰ ይመጣል so radio wave ከፍተኛ የሆነ wavelengths አለው ከዛ microwave እየቀነሰ ይመጣል infrared waveም እየቀነሰ ይመጣል visible lights ምንላቸው ሰባት ቀለማትን አይተናል so ካስታወሳችሁ vibgyor VIBGYOR violet indigo blue green yellow orange and red ብለን አስቀምጠናል እነዚህ ያላቸው የዌቭሌንግዝ መጠን የቫዮሌት ከ400 ናኖሜትር እስከ 700 ናኖሜትር ዌቭሌንግዝ ድረስ ያባላቸው ስፓንሌንግዝ አስቀምጠናል ኦኬ ሶ ከፍተኛ የሆነ ዌቭሌንግዝ ያለው ሬድ ላይ ሶ ቫዮሌት ደግሞ 400 ናኖሜትር ይቀንሳል ኦኬ ፍሪኩዌንሲ ወደዚህ ስመጣ ፍሪኩዌንሲ ይጨምራል ወደ ስኔ ደግሞ ፍሪኩዌንሲው ይቀንሳል ሶ ዌቭሌንግዝ ሲጨምር ፍሪኩዌንሲ የመቀነስ ባህሪ ያለው ዌቭሌንግዙ ሲቀንስ ደግሞ ፍሪኩዌንሲ ይጨምራል ሶ ሃይ ኢነርጂቲክ ይሆናሉ በብዛት ፍሪኩዌንሲ እየጨመረ ሲሄድ ኢነርጂም የመጨመም ባህሪ ያለው ሶ ከሬዲዮ ወደ ጋማ ሬ ስንመጣ ዌቭሌንግዝ እየቀነሰ ነው የሚሄደው ፍሪኩዌንሲያቸው ደግሞ ሃይ ይሆናል ኦኬ ይሄ ፍሪኩዌንሲ ምን እየሆነ ነው የሚሄድ ኢነርጂቲክ ይሆን እየጨመረ ይመጣል ኢነርጂውም ይጨምራል ኦኬ ሶ ስለ ሬዲዮ ዌቭ ምን ዶን አይተናል ዌቭሌንግዙ ከስከዝንት እንደሆነ አይተናል ማይክሮዌቭም እንደዚህ አይተናል ኢንፍራሬድም እንደዚህ አይተናል ስለ ቪዚብል ላይት በደንብ አውርተናል ሶ ቪዚብል ላይት ደግሞ እነዚህን ዲፈረንት ስፔክትራም ኦፍ ላይትስ እነዚህን የብርሃን ቀለማት ቫዮሌት ኢንዲጎ ብሉ ግሪን የሎ ኦሬንጅ ሬድ የመሳሰሉ ቀለማት ምን እንደሚመስሉ ሰፋ አድርገን ተማምረናል ስለ አልትራቫዮሌት ሬም ሰፋር ገተመረና ሶ ዛሬ በደንብ አተኩረን የምናየው ሁለቱ ነው ስለ ኤሌክትሮማግኔት ስፔክትራም ስናወራ ጋማ ሬ እና ኤክስሬይ ምን እንደሚመስል ሰፋር ገነናል ኦኬ ሶ ብዙ ጊዜ ስለ ኤክስሬይ በብዛት የተለመደ ቃል ደግሞ ህክምና ቦታ ላይ ኤክስሬይ ሲባል ሰምታችኋል ሶ አንስታሙ ኤክስሬይ ተነስተዋል እናም ሲባልም ሰምታችኋል አይደል ሶ ኤክስሬይ ምንድነው አንደኛው የኤሌክትሮማግኔቲክ ስፔክትራም አንደኛው ምን ተብሎ ይጠራል one of a part of electromagnetic spectrum we say አንደኛው x-ray so x-ray ምንድነው ሚለው ሰፋር ገነ so x-rays are very high frequency waves and carry a lot of energy ስለዚህ x-ray high frequency ያላችሁ ከሬዲዮ ዌቭ ወደ ጋማ ሬ ስንመጣ ወርታሽ ስንመጣ ሲኩዌንሱን ተጠብቀን ፍሪኩዌንሲ እየጨመረ ዌቭሌንግዝ እየቀነሰ ነው የሚሄደው so x-ray አንደኛው a part of electromagnetic spectrum ነው ስለዚህ ከፍተኛ ፍሪኩዌንሲ ካላችሁ electromagnetic spectrum ውስጥ አንደኛው ኤክስሬይ ነው ማለት ነው ኦኬ so high frequency ያለው ደግሞ ብዙ energy a lot of energy አለው energetic ነው ማለት ነው ኦኬ so ያንድን ሰው ሰውነት ውስጥ ዘልቆ የመግባት አቅም ያለው ይጨራራ አይነት ነው ኦኬ ኤክስሬይ so they will pass through the most substance ብዙ ጊዜ ይሄ ኤክስሬይ ብዙ ሰብስታንሶችን አልፎ ውስጡን የማየት ወይንም ደግሞ የማለፍ አቅም ያለው የኤሌክትሮማግኔቲክ ስፔክትራም አይነት ነው ማለት ነው This makes them useful in medicine and industry to see inside things. ብዙ ጊዜ ውስጥ ያለውን ነገር ወይንም ደግሞ ህክምና ዘርፍ ላይ አንድ ሰው ያለ ምንም ሰርጀሪ ውስጡ ምን እንዳለ ምን አይነት በሽታ እንዳጋጠመው በቀላሉ ለህክምና አገልግሎት የምንጠቀምበት ለህክምና አገልግሎት የምንጠቀምበት አንደኛው ኤሌክትሮማግኔቲክ ስፔክትራም ውስጥ አንዱ ነው ማለት ነው ኦኬ ሶ ብዙ ሰብስታንሶችን አልፎ የመሄድ አቅም አለው X-rays are given off stars ብዙ ጊዜ X-ray ካናል ስታሮች ምን ሊሆን ይችላል ሊመነጭ ይችላል
and strongly by some types of nebula. Nebula mendena. Nebula menelacho enezi yekawakebt tagakken yewonu kawakebt siyon ichilalu wenem demo gas particle, hot gas particles, dust, awarama nagaroch. Wenem demo tagakken energetic yewonu particles, we said the combination of dust or energetic particles or hot gas men tablo yitaral nebula ibaral. So nebula are composed of various types of astronomical objects. Suzi astronomical snet afar የሚያጠና ስለ ጠፈር ምርምር የሚያጠና ሳይንስ አስትሮኖሚ ይባላል ሶ ሳይንስ ብዙ ጊዜ እነዚህ ደስት ፓርቲክልስ ወይንም ደግሞ ሆት ጋዝ ምንላቸው ወይንም ኢነርጄቲክ ፓርቲክልስ ምን ተብሎ ይጠራሉ ኔቡላ ይባላል ሶ እነዚህ ኔቡላዎች ምን ሊያመነጩ ይችላል ኤክስሬይ ራዲየት ሊያደርግ ይችላል ሪ ራዲየት ሊያደርግ ይችላል which emits x-ray when they interact with each other እርስ በራሳቸው በሚገናኙበት ወይንም ደግሞ strike በሚያረጉበት collision በሚፈጥሩበት ሰዓት ምን ሊፈጥሩ ይችላሉ x-ray ጫላር ሊያመነጩ ይችላሉ or with nearby source of high energy radiation ሲያገኛቸው ከውስጣቸው ምን ሊያመነጩ ይችላሉ x-ray ሊያመነጩ ይችላሉ እነዚህ ኔቡላስ ምንላቸው አንደኛው ይሄንን x-ray ጫላር የሚያመነጩ particles ናቸው ወይንም ደግሞ አካላት ናቸው ማለት ነው በብዛት ደግሞ ለmedical purpose የሚጠቀሙ ይሄንን የx-ray machine x-ray machine ብዙ ጊዜ when you use x-ray you make them by firing a beam of electrons at a target so ብዙ ጊዜ diagrammatically ስናየው here is high voltage አለ ከelectric high ሊሆን ይችላል battery ሊሆን ይችላል so heat በሚሆንበት ሰዓት ሙቀት ስናል ይሄ tungsten wire ብዙ ጊዜ heat filament ያደርጋል ወይንም ሙቀት ስናል so እዚህ ጋር metallic foil አለ ሜታሉ በውስጡ ኤሌክትሮኖች አሉት ሶ ኤሌክትሮኑ በጉልበት ወይንም ደግሞ በፎርስ ኤሌክትሮኖቹ እንዲወጡ ስኬፕ አውት እንዲያደርጉ በማድረግ ምን መፍጠር ይችላል ኤክስሬ ማመንጨት ይችላል ማለት ነው ሄር ኢዝ ኤ ታርጌት ይሄ ታርጌቱ ታንግስተን ወይንም ደግሞ በጣም ከፍተኛ የሆነ ኤሌክትሮን ማመንጨት የሚችል ዋየር ነው ታንግስተን ዋየር ሃይ ፊላሜንት የሆነ ዋየር ነው ሶ በብዛት ከዚህ በፊት ሲአርቲ እና ኤልሲዲ የሚባሉ ሞዴሎች ነበር የቴሌቪዥን ድሮ ፍላት ስክሪን ከመምጣቱ በፊት የሆነ ቦርጫም የሚባል ቴሌቪዥን ነበር አይደለ ሶ ያ ከኋላ ያለው ፓርት ተርሜኒክ ኢሚሽን ኤሌክትሮኖች ኢሚቴት የሚያደርጉበት ፓርት ሶ ያ ፓርት ምንድነው ዋናው ኤሌክትሮኖቹ ኢሚቴት እንዲያደርጉ ምን ተቀማለን ፈርስት ሆት ሜታል ወይንም ደግሞ ታንግስተን ዋየር እንጠቀማለን ይሄ ታንግስተን ዋየር ምንለው ኤሌክትሮኖችን በከፍተኛ ሁኔታ የማመንጨት ወይንም ደግሞ ኤሌክትሮን ኢሚቴት የማድረግ ባህሪ ነው ሶ ሂት በሚደረግበት ሰዓት ይሄ ታርጌቱ ጋር ሲያርፍ ኤሌክትሮኖቹ ፋየር በማድረግ ወይንም ኤሌክትሮኖቹ እንዲወጡ በማድረግ በማጋጨት ምን እንዲፈጠር ማድረግ ይችላል ኤክስሬይ ማመንጨት እንዲችል ማድረግ ይችላል ሶ ብዙ ጊዜ ኤክስሬይ ማሽን ምንለው ለተለያዩ ለህክምና ፐርፐስ ሊሆን ይችላል ወይንም ኤርፖርት ይላችሁ ከሆነ ወይንም አንዳንድ ድርጅቶች ላይ መፈተሻ ማሽኖች ኤክስሬይ ማሽኖች ይጠቀማሉ አንዳንድ ባንኮችም እነዚሁ ኤክስሬይ መፈተሻ ይዘው ባንክ ልትገቡ ስትሉ የሆነ መፈተሻ የሚመስል ዘንግ ነገር አይታችሁልም ቲቲቲቲ የሚል አይነት ነገር ያው መፈተሻ ወይንም ደግሞ ውስጥ ያለውን ነገር በቀላሉ ስካን በማድረግ በቀላሉ የምንፈልገውን ነገር ማግኔት ይችላል ህክምና ላይም ደግሞ ለተለያዩ አገልግሎቶች ውስጥ ያለውን ፓርት ስካን በማድረግ ያለውን ያለምንም ሰርጀሪ በቀላሉ ስካን በማድረግ ፎቶ በማንሳት ውስጣችን ውስጥ ያለውን ነገር አጥንት ሊሆን ይችላል ወይንም ደግሞ ከወገብ ላይ ሊሆን ይችላል የሳምባ አካባቢ ሊሆን ይችላል ስካን በማድረግ በቀላሉ በሽታችንን ማወቅ እንድንችል ይሄን ኤክስሬ ማሽን እንጠቀማለን ሶ ዋናው ታርጌት ይሄ ሃይ ቮልቴጅ አለው ሂት ያረጋል ሶ እነዚህ ሂት በሚያረግበት ሰዓት ይሄ ፎይሉ ሜታሊክ ፎይሉ በቀላሉ ከኤሌክትሮኖች ሲጋጭ ኤሌክትሮኖች አሉ በውስጡ ኤሌክትሮኖቹ ጋር ኮላይድ በሚያደርግበት ሰዓት ምን ይመነጫል ኤክስሬይ ይወጣል ጨረር ይወጣል ማለት ነው ኦኬ ሶ when you use x-rays you make them by firing a beam of electron fire on you እንዴት ይተኮሳል አይደል ኤሌክትሮኖቹ ስትራይክ እንዲጋጭ በማድረግ ከዚህ ጋር ስትራይክ በማድረግ ኤክስሬይ ፕሮዲስ ማድረግ ይቻላል ኦኬ ሶ if you fire the electrons with enough energy በተመጣጣኝ ጉልበት ኤሌክትሮኖቹ ጋር ስትራይክ በማድረግ ምን ፕሮዲስ ማድረግ ይቻላል ኤክስሬይ ፕሮዲስ ማድረግ ይቻላል ሶ look x-rays are used by doctors to see inside part of the patient ስለዚህ አያንደ ሰው ውስጥ ያለው ታመመ ሰው ውስጥ አካሉ በቀላሉ እንደምታዩት እዚህ ስክሪን ላይ የሰውየውን የቦዲ ውስጥ ያለው አጥንቱን ነው የሚያሳየው አይደል ይሄ ጀርባ አጥንት አለ
እዚህ አካባቢ ላይ ስትራክቸር ሶ የሆነ ቦታ ላይ ሪፖ አካባቢ ላይ ጉዳት አለ ወይ ወይንም ኢንሳይድ ሳምቦ አካባቢ ችግር አለ ወይ የሚለው በቀላሉ ስካን አድርገው ለህክምና አገልግሎት የሚል በጣም ጠቃሚ የሆነ ጨረር አንዱ ኤሌክትሮማግኔት ስፔክትረም ውስጥ ኤክስሬ በጣም ኢምፖርታንት የሆነ ጨረር ነው ማለት ነው። ኦኬ X-rays are also used in airport security checks to see inside your luggage. ብዙ ጊዜ እዚህ ጋር እንደምታዩት ይሄ X-ray ማሽን ነው። ሻንጣችን ምናምን ኤርፖርት ከሄዳችሁ እያንዳንዱ ነገር ወደ አውሮፕላኑ ምንጭ ነው ወይንም ደግሞ ሲወጣ በቀላሉ እናስገባለን አይደል? ሶ እዚህ ጋር አስቀምጠን በዚህ ማሽን ውስጥ ያልፋል። ሲያልፍ ምንም አይነት ሻንጣችን ሳናስበረብር ወይ ሳይከፈት እስካን በማድረግ ውስጥ ያለው አደገኛ ነገር ካለ በቀላል ዲቴክት በማድረግ ከኮምፒውተር ጋር በማገናኘት ውስጥ ያለውን ነገር ስካን አድርጎ ያለውን ነገር መረጃ ኢንፎርሜሽን እናገኛለን። ሶ ይሄ አንደኛው ኤክስሬ ማሽን። ኦኬ ሶ ኤክስሬስ አር ዩዝድ ኢን ኤርፖርት ሴኩሪቲ። አየር መንገድ ላይ ከፍተኛ ሴኩሪቲ የሚጠበቀው በአንደኛው ኤክስሬ ማሽን ነው ማለት ነው። ኦኬ ሶ ማንኛውም ምን ይዘው ወይ አውሮፕላን ላይ ምን ጭነው ነገር እስካን ተደርጎ ውስጡ ምን እንዳለ ተፈትሾ ነው። ሶ የሚፈተሸው ደግሞ በሰው እጅ ሳይሆን በኤክስሬ እነዚ መሳሪያዎች በመጠቀም ሶ ለዚህ ማገልግሎት ይውላል ማለት ነው ኤክስሬ። ሶ ኤክስሬም ቅድመ ጥንቃቄ ማድረግ ያለብን ነገሮች አሉ። ኤክስሬስ ካን ኮዝ ሴል ዳሜጅ። ብዙ ጊዜ ኤክሰስ የሆነ ለዚህ ጨረር ተጋላጭ ከሆነ ምን ሊያመጣ ይችላል? የሴል ዳሜጅ ሴሎቻችን ወይም ደግሞ ህይወት ያላቸው ነገሮችን ሴል የማዳከም ባህሪ ነው። ለምሳሌ ሰው በብዛት ለዚህ ጨረር በተደጋጋሚ ከተጋለጠ ውስጥ ያሉ ሴሎቻችንን ዳሜጅ ሊያደርግ ይችላል፣ ሊጎዳ ይችላል። እንዶር ሰው በጣም ኤክሰስ ከሆነ ለምን ሊያጋለጥ ይችላል? ለካንሰር ህመም ሁሉ ምን ሊያደርግ ይችላል? ሊያጋለጠን ይችላል ማለት ነው። ኦኬ ሶ ቅድመ ጥንቃቄ ማድረግ ያለብን ማለት ነው። በጣም ሴንሲቲቭ የሆኑ ላይናችን ወይንም ደግሞ በጣም በቀላሉ ዳሜጅ የሚሆኑ ነገሮችን የሰውነት ክፍሎቻችንን ከዚህ ጨረር መጠበቅ እንዳለብን ያሳየናል። ሌላው ጋማ ሬይ ነው የምናየው። ሶ ዘ ላስት ያለው ከፍተኛ ፍሪኩዌንሲ ሃይ ኢነርጂ ያለው ከኤሌክትሮማግኔቲክ ዌቭ ስፔክትራም ውስጥ ሃይ ፍሪኩዌንሲ ሃይ ኢነርጂ ሎ የሆነ ዌቭ ሌንግዝ ያለው ጋማ ሬይ ነው። So gamma rays are given off by star cell by some radioactive substance. ብዙ ጊዜ ይሄ gamma ray የሚመነጨው ከተለያዩ ስታሮች ነው ወይንም ከዋክብት ሊመነጭ ይችላል ይሄ ጨረር ማለት ነው። ኦኬ ሌላው ደግሞ some radioactive substance የምንላቸው especially radioactive elements የምንላቸው chemistry ላይ ቲንክ ተምራችሁ አል በያስባለሁ uranium አንደኛው radioactive element ነው። ሌላ ራዲየም የምንለው ኤሌመንት አንደኛው ራዲዮአክቲቭ ኤሌመንት ነው። ፖሊኒየም የምንለው ፖሊኒየም ሌላው ደግሞ ቶሪየም የምንላቸው ኤሌመንቶች እነዚህ ምን ይባላሉ? ራዲዮአክቲቭ ኤሌመንት ይባላሉ። ኦኬ ሶ እነዚህ ብዙ ጊዜ ጋማ ሬይን የማመንጨት ባህሪ አላቸው ከፍተኛ። ሶ ብዙ ጊዜ ኒክሊየር ወፕን ምንለው አቶሚክ ቦምብ የሚሰሩ በእነዚህ ይላሉ። ዩራኒየም ሲባል ሰምታችሁ ሶ እነዚህ ኤሌመንቶች የጋማ ጨረርን የማመንጨት አቅም ያላቸው ኤሌመንቶች ናቸው። ዩራኒየም፣ ራዲየም፣ ፖሊኒየም፣ ቶሪየም የመሳሰሉት ሲዚየም የመሳሰሉ ኤሌመንቶች ራዲዮአክቲቭ ኤሌመንትስ ተብለው ይጠራሉ። ሶ ራዲየት የማድረግ ጨረር የማውጣት ባህሪ ያላቸው ዘይ አር ኤክስትሪምሊ ሃይ ፍሪኩዌንሲ። ብዙ ጊዜ ጋማ ሬይ ከፍተኛ የሆነ ሃይ አልትራ ሃይ የምንለው ከፍተኛ የሆነ የፍሪኩዌንሲ መጠን ነው። ኦኬ ሶ ፍሪኩዌንሲው ሃይ ነው፣ ሃይ ኢነርጄቲክ ነው። ብዙ ሰብስታንሶችን አልፎ የሚሄድ አቅም ያለው ኤንድ ካሪ አ ላርጅ አማውንት ኦፍ ኢነርጂ ከፍተኛ የሆነ ኢነርጂ አለው፣ ሃይ ኢነርጄቲክ ነው። ሶ ዌቭ ሌንግዙ ግን ዝቅተኛ። ኦኬ ሶ ጋማ ሬይስ አር ኤክስትሪምሊ ሃይ ፍሪኩዌንሲ፣ ሃይ ፍሪኩዌንሲ ያለው ዌቭ ነው። ኤንድ ኦልሶ ሃይ ኢነርጄቲክ ነው፣ ብዙ ማቴሪያሎችን አልፎ ቆርጦ የማለፍ አቅም ያለው ጨረር ነው ወይንም ደግሞ ኤሌክትሮማግኔቲክ ዌቭ። So the other gamma rays they pass through most materials. Most ማለት በብዛት አብዛኛው ማቴሪያል ምን አርጎ የማለፍ አቅም አለው? ፔኔትሬት አርጎ የማለፍ አቅም። ኦኬ ለምን እንደሆነ high energy. So and are quite difficult to stop. ብዙ ጊዜ ይሄ ጋማ ጨረር በቀላሉ ለማቆም ከባድ ነው። We need a lid or concrete in order to block them out. ብዙ ጊዜ ይሄ ጋማ ጨረር ብሎክ ዳውት እንዳይሆን ምን አይነት ማቴሪያል ከኮንክሪት ሃይ ኮንክሪት ደብል ዋል የምንለው ወይንም ደግሞ ሊድ የምንለው ፓርት ከዚህ ከሊድ የተሰራ ግንብ ካልሰራን በስተቀር
ይህንን ፕሮቴክት የማድረግ ጨረሩን አልፎ እንዳይወጣ ፕሮቴክትን ለማድረግ ይህ ሊንጅ የምንለውን ተጠቅመን ብሎክ ማድረግ እንችላለን። ከዛ ውጭ ግን አብዛኛው ሰብስታንስን ምን የማድረግ ባህሪ ያለው ፔኔትሬት አድርጎ ወይም ፓስ አድርጎ የመውጣት አቅም አለው ማለት ነው። ሶ እዚህ ጋር እንደምታዩት አልፋ ሬይ፣ ቤታ ሬይ፣ ጋማ ሬይ እንላለን። ሶ አልፋ አልፋ የግሪክ ሌተር ነው። አልፋ ሬይ፣ ቤታ ቤታ ሬይ፣ ጋማ ደግሞ ጋማ ሬይ። ሶ የጋማ ጨረር እንደምታዩት አልፋ ሬይ በአንድ ሰዎች በቀላሉ ፕሮቴክት ማድረግ ማገድ ይቻላል። ቤታ ሬይ ግን የሰውን አካል ወይም አልፎ አቅም አለ። አልሙኒየም ግን ፕሮቴክት የማድረግ አቅም አለ። በአልሙኒየም ደረጃ አንዳንድ ማቴሪያሎች ቤታ ሬይን የመቋቋም አቅም አለ። ጋማ ሬይ ግን ስታዩት የሰውን አካል አልፎ የሰውነት ክፍልም ፔኔትሬት አድርጎ የማለፍ አቅም አለ። የአልፋ ሃይ ኢነርጂ አለ። ሃይ ስፒድም በጣም ፈጣን። ሶ ኤንድ ኦልሶ አልሙኒየምንም የማለፍ አቅም አለ። ነገር ግን እዚህ ጋር ደግሞ ሊድ ሶ ብዙ ጊዜ ይሄ ጋማ ጨረር ለምሳሌ ህክምና ቦታ ላይ ይሄ ጋማ ጨረር ልንጠቀም እንችላለን። ሶ ይሄ ጋማ ጨረር እንዳይወጣ ከቤት ውስጥ እንዳይወጣ ወይም ፕሮቴክት ለማድረግ ሊድ ከሊድ የተሰሩ ቁሳቁሶችን መልበስ ይኖርብናል። ትሪት ለማድረግ ከፈለግን ወይም ደግሞ ጨረሩ ያለበት አካባቢ ላይ ከሩም ውስጥ ይሄ ጨረር ካለበት ሩም ውስጥ እንዳይወጣ ዙሪያውን ምን አይነት ማቴሪያል መጠቀም አለብን? ስፔሻሊ ኮንክሪት። ይሄ ኮንክሪት ስንል በጣም ቀላል ለምሳሌ ደብል ዋል በጣም ከፍተኛ ቲክነስ እና ኮምፓክትድ የሆነ ኮንክሪት ዋል ያስፈልጋል። ኤንድ ኦልሶ በብዛት ደግሞ ሊድ የሊድ ዙሪያው ሊድ ቢሆን ከፍተኛ ቲክነስ ያለው ሊድ ማቅረብ ቢኖር በቀላሉ ይሄንን ጨረር የመቋቋም ወይንም ደግሞ እንዳይወጣ የማድረግ አቅም አለ። ሶ ብዙ ጊዜ ይሄ ጋማ ጨረር ፕሮቴክት ለማድረግ ዊ ኒድ ሃይ የሆነ ቲክነስ ያለው ኮንክሪት ዋል ኤንድ ኦልሶ ሊድ በሊድ የተሰራ ብሎክ የሚያደርግ ወል መስራት አለብን። ኤንድ ኦልሶ ጋማ ሬ ይችኛ ጋማ ዘ ሲምቦል ኦፍ ጋማ ነው። ጋማ ሬስ ካን ኪል ሊቪንግ ሴል ህይወት ያላቸው ሴሎችን ቶታሊ ምን ሊያደርግ ይችላል? ሊገል ይችላል። ሴል ያዳክማል ወይም ይገላል ማለት ነው። They are used to kill cancers. ብዙ ጊዜ ለህክምና አገልግሎት ሰው ካንሰር ካጠመ የካንሰር ሴሉ ወደ እየተስፋፋ ወደ ሌላ ሰውነታችን እንዳይዛመት ምን ይደረጋል? ያንን ቦታ ላይ ብቻ እንዳይዛመት በጨረር ይታከማል። ኦኬ ያ ነገር እንዲቋረጥ። ሶ ለምሳሌ አንድ ሰው እጁ ጋር ነው ያ ሴሉ ያለው። ሶ ካንሰሩ እየተዛመተ ነው። ሶ ሙሉ ለሙሉ ሰውነቱ ከመቆረጡ በፊት ወይም እጁ ከመቆረጡ በፊት ካንሰሩ ያለበት ቦታ ይለይና ምን ይደረጋል? እንዳይዛመት እዚህ አካባቢ ላይ በጨረር ይታከም። ኦኬ ሶ ይሄ ሴል ዴድ ያደርጋል ማለት ነው። ዴድ ካደረገ በቀላሉ ወደ ሌላው ፓርት ምን አያደርግም ማለት ነው፣ አይዛመትም። ኦኬ እያደገ አይመጣም። ሴሉ የካንሰር ሴሉ እያደገ አይመጣም። ኦኬ ባለበት ብቻ እንዲቆይ ማድረግ ይቻላል። ሶ እየተዛመተ ከሄደ ያ ሰው በተወሰነ ቀናት ውስጥ ወይም ጊዜያት ውስጥ ለሞት ሊዳርገው ይችላል። ሶ ይሄኛው አንደኛ ጋማ ጨረር ሴሎችን ይገላል። ነገር ግን ለጥሩ ነገር ከተጠቀምንበት ደግሞ እንደ ካንሰር ሴል የሚያድጉ ግሮዛቸው እየጨመረ የሚሄድን ነገር ምን ማድረግ ይቻላል? በቀላሉ ኪል በማድረግ እነዛ የካንሰሩን ሴል በማምከን እንዳይዛመት ማድረግ ይቻላል። ቶታሊ ማጥፋት ሳይሆን ኦልሬዲ እንዳይዛመት ማድረግ። ሶ ካንሰር ሴልስ ዛት ሃቪንግ ቱ ሪስቶርት ቱ ዲፊካልት ሰርጀሪ ሶ ለሰርጀሪ ወይም ደግሞ ያንን ሴል በቀላሉ ከዛ አውጥቶ በቀላሉ ወይም ደግሞ ሴሉን በሰርጀሪ ከማውጣት የካንሰር ሕክምና በማድረግ ስፔሻሊ ካንሰር ሕክምና የሚደረገው የጋማ ጨረር በመስጠት ሴሉ እንዳያድግ በማድረግ ሕክምና መስጠት ይቻላል። ዚስ ይህን የማድረግ ሂደት ምን ተብሎ ይጠራል? ራዲዮ ቴራፒ ይባላል። ሶ አንድ ሰው የጨረር ህክምና ይደረግለታል ለካንሰር። ሶ የዛ ህክምና ምንድን ነው የሚባለው? ራዲዮ ቴራፒ። ኦኬ ሶ እዚህ ጋር እንደምታዩት ሰውየው ገብቷል። የሚታከመው ይሄ ጨረር ጋማ ጨረር የሚያመነጭ መሳሪያ ነው። ሶ በቀላሉ ሰውየውን ፓርት ፕሮቴክት በማድረግ አብዛኛው ክፍሉ እንዳይጎዳ ካንሰሩ ያለበትን ብቻ ስፔሲፊካሊ በመለየት የካንሰር ህክምና ወይም ጨረር ይሰጠዋል ማለት ነው። ኦኬ ሶ ያ ደግሞ ሴሉ ያደገው ሴል የካንሰር ሴሉን ምን ያደርገዋል?
እንዳይዛመት በቀላሉ ኪል በማድረግ የሰው የሆነ ህይወት ማትረፍ ይቻላል ወይም ደግሞ ማቆየት ይቻላል ማለት ነው። ይሄ አንደኛው የህክምና አገልግሎት ይውላል ማለት ነው። ሌላው ጋማ ሬስ ኪል ማይክሮብስ ብዙ ጊዜ ባክቴሪያ አይነት ነገር ነው and are used to sterilize food so that it will keep fresh for longer. ብዙ ጊዜ ለረጅም ጊዜ ምግብ እንዳይበላሽ ይሄን በጋማ ጨረር በማከም በቀላሉ ለረጅም ጊዜ ፍሬሽ እንደሆነ ምንም አይነት አንድን ለምሳሌ ቤት ውስጥ የምንጠቀምባቸው በቀላሉ የሚበላሹ ምግቦችን ብናይስ እንደ ቲማቲም አይነት በቀላሉ ለምንድን ነው የሚበላ? ባክቴሪያዎች ናቸው። ሶ ባክቴሪያዎች በቀላሉ ባይናችን ማናቸው ባክቴሪያዎች ዲኮምፖዝ በማድረግ ቶሎ እንዲበላሽ ያደርጋል። ሶ ይሄ ጋማ ጨረር ደግሞ ፍሬሽ እንደሆነ አንድ ምግብ እንዲቆይ ለረጅም ጊዜ ያገለግለናል። ሶ ጋማ ሬስ ኪል microbes are used to sterilize food so that it will keep fresh for the longer time. ስለዚህ ረጅም ጊዜ ምግባችን ወይንም ደግሞ ማንኛውም food በቀላሉ በጋማ ጨረር sterilized በማድረግ በማከም ረጅም ጊዜ ማቆየት ይቻላል። So this type of keeping food fresh food for a long period of time in the letter irradiated food ይባላል. irradiated food ይባላል. So gamma rays are also used to sterilize medical equipment. ብዙ ጊዜ አንድ የህክምና ቁሳቁሶችን በጨረር ማከም ይቻላል. እዛ ጋር ያሉ ባክቴሪያዎችን ተለያዩ ቫይረሶችን ቫይረስ ወለደ ግን ስቴራላይዝ ለማድረግ እንዳይበከሉ ለማድረግ በጋማ ጨረር ስቴራላይዝ ማድረግ ይቻላል. ኦኬ ሶ ለምሳሌ አንድ ሰው መርፌ ከተጠቀመ ለሚቀጥለው ሰው አዲስ መርፌ እንጂ ያንን አንጠቀም። ነገር ግን ለምሳሌ አንዳንድ ቁሳቁሶች ግን ተጠቅመንባቸው እንደገና ሪዩዝ የምናረጋቸው ማቴሪያሎች ያንደኛውን ባክቴሪያ ሌላኛው ባክቴሪያ ኢንፌክትድ እንዳይሆን በምን እናክመዋለን? በጋማ ሬ ስቴሪላይዝ እናደርጋለን። ሶ ጋማ ሬስ አር ኦልሶ ዩዝድ ቱ ስቴሪላይዝ ሜዲካል ለህክምና መገልገያ ቁሳቁሶችን ስቴሪላይዝ እናደርጋለን በጋማ ጨረር። ጋማ ሬስ ኮዝ ሴል ዳሜጅ ብዙ ጊዜ ጋማ ሬ የራሱ የሆነ ጥቅም ቢኖረው ለካንሰር የካንሰር ሴልን ለህክምና እንዳያድግ ካንሰሩን ሴል ዳሜጅ ቢያደርግም ነገር ግን ህይወት ያለው የሚጠቅመን ሴልን የሰውነት ክፍላችን ምን ሊያደርግ ይችላል? ዳሜጅ ሊያደርግ ይችላል። ኤንድ ካን ኮዝ ኤ ቫራይቲ ኦፍ ካንሰርስ ለካንሰር ህክምና ጨረሩን ብንጠቀም ኤንድ ኦልሶ ደግሞ ጋማ ሬ ለምን ሊያጋለጥልን ይችላል? የራሱን ሳይድ ኢፌክት አለ የጋማ ጨረር እንደገና የራሱ የሆነ የካንሰር በሽታ ሊያመጣ ይችላል ማለት ነው። ኦኬ ሶ ህክምናው እንዳለው ሁሉ ደግሞ ሌላ ተጨማሪ በሽታም ሊዳርገን ስለሚችል ቅድመ ጥንቃቄ ማድረግ አለብን ማለት ነው። ኦኬ ሶ አስፈላጊ በሆነበት ወይ ነው እንጂ መጠቀም ያለብን የጋማ ጨረር ተጋላጭ ከሆነ ለካንሰር በሽታም እንዲሁም ደግሞ ሚጠቅመን የሴል ፓርት ሊያዳክም ወይ ሊገለብም ይችላል ማለት ነው። ኦኬ ሶ ለሞትም ሊዳርገን ይችላል ሃይ ፔኔትሬሽን ስላለው። ኦኬ የሰውነታችን አልፎ የሚሄድ አቅም ስላለው በጣም ቅድመ ጥንቃቄ ያስፈልጋል። ኤንድ ኦልሶ ዴይ ኮዝ ሚቴሽንስ ኢን ግሮዊንግ ቲሹስ ኤንድ ሄንስ አንቦርን ቤቢስ አር ስፔሻሊ ቫልነራብል ይላል። ሶ ብዙ ጊዜ ያልተወለዱ ህፃናት ወይንም ደግሞ በማህፀን ውስጥ ያሉ ህፃናት ላይ ለናትየዋ ለጋማ ጨረር የተጋለጠች ከሆነች የዲኤንኤ ስትራክቸሩ ሁሉ ሊያዛባ ይችላል። ኦኬ ሶ ልጁ ሲወለድ የተለያየ በሽታ ሊኖርበት ይችላል። ሶ የሰውነት የአካል ጉዳት አጋጥሞት አይነ ስውር ሊሆን ይችላል። ኤንዲሶ ኦኬ ያ ማለት የተዛባ የዲኤንኤ ስትራክቸር እንዲኖር ወይም ደግሞ ያንን የዲኤንኤ ስትራክቸር ብሬክ ዳውን በማድረግ የሆነ ፓርቱን የሰውነት ክፍሉ የተዛባ እንዲሆን ያረጋል ማለት ነው። ኦኬ ሶ እነዚህ ነገሮች የጋማ ጨረር ሳይድ ኢፌክቶች ናቸው። ቅድመ ጥንቃቄ ማድረግም ይኖርብናል። ሶ ስለ ኤክስሬ እና ስለ ጋማ ሬ ኦልሬዲ እነዚህ ነገሮች አይተናል። ሶ መጻፋችሁ ላይ ስለ ኤሌክትሮማግኔቲክ ስፔክትረም ስናወራ አጠቃላይ ሬዲዮ ዌቭ አየን፣ ከሬዲዮ በኋላ ማይክሮዌቭ፣ ኢንፍራሬድ ዌቭ፣ ቪዚብል ላይት፣ አልትራቫዮሌት ሬ፣ ኤክስሬ እና ጋማ ሬ ነጥብ። ሶ እነዚህን ከሐሳቦችን እስኪ ለማስታወስ ያህል ጥያቄዎች አሉ መጽሐፎቻችሁ ላይ፣ እነሱን ጥያቄዎች በጋራ እናነሳ። The first question, mention one source of electromagnetic wave. የኤሌክትሮማግኔቲክ ዌቭ ሶርስ አንድ ጥቀሱ ነው የሚለው።
So the answer is አንደኛ one source of electromagnetic field thermal radiation. Thermal ማለት ሙቀት ነው, okay? Heat. So heat radiates ያረግ ደግሞ ምን አይነት wave ነው ከዚህ በፊት ለምሳሌ በጣም ሙቀት የሆነ radiate የሚያረገው ጨረር infrared wave ይባላል. So thermal radiation and one source of electromagnetic field. የምናየው ብርሃን visible light when or ultraviolet radiation from the sun. ፀሐይ the most electromagnetic source tablatay okay so sun andenyo source of electromagnetic field now bilen menager inchilan so yesai brand rezinyaz meten yesai brand 92% bamin form no mimeta ba infrared wave na ba light visible light wave malk nimet okay 90% demo ba ultraviolet malku wede meret ndimeta tanagakara. The other question number 2, arrange the following types of electromagnetic wave radiation in order to increase in frequency. ብዙ ጊዜ ፈተናዎች ላይ የሚያጋጥማችሁ ትሮች increasing frequency, decreasing frequency, increasing wavelengths, decreasing wavelengths arrangementታቸው ምን ይመስላል? So ከሰባቱ ከዚህ በፊት ስለ ራዲዮ ስለ ማይክሮዌቭ ኢንፍራሬድ ዌቭ ቪዚብል ላይት አልትራቫዮሌት ኤክስሬይ እና ጋማ ራይ አይተናል. So increasing frequency አይተናል. Decreasing wavelength either. So እዚህ ጋር የተጠቀሱት የትኞቹ ናቸው? ከኤሌክትሮማግኔቲክ ስፔክትረም ውስጥ ኢንፍራሬድ ዌቭ ተሰጣል, ኤክስሬይ, አልትራቫዮሌት ዌቭ, ቪዚብል ላይት, ጋማ ሬ. So increasing frequency. አቀማመጣቸው የትኛው ነው መጀመሪያ ላይ? ፍሪኩዌንሲው ካሉት ውስጥ ማክሲመም እና ሚኒመም. ማክሲመሙ ጋማ ሬ አይደል? ከዚህ ውስጥ ደግሞ ሚኒመሙ ስንል የትኛው ነው? ኤክስሬይ ነው? ቪዚብል ultraviolet infrared ነው ስለ infrared wave ማለት. So infrared wave ቀጥሎ እዚህ ውስጥ visible light አለ, ከvisible light በኋላ ደግሞ ultraviolet ያለ, ከultraviolet በኋላ x-ray, then gamma ray ብለን ማስቀመጥ ይችላል. So አቀማመጣቸው increasing frequency first infrared wave then visible then ultraviolet ray then x-ray then gamma ray ብለን አቀማመጥ. So እነዚህ rearranged ያለው ነው. Decreasing frequency ቢባል ደግሞ ከዚህ ወደዚህ አመጣታለሁ. First gamma ray, ከዛ x-ray, then ultraviolet, ከዛ visible, then infrared wave ብለን በቀላሉ ማስቀመጥ. So እነዚህ ነገሮችን በደንብ ሲገኝሳቸውን ተጠብቃችሁ ማስታወስ ይኖርባችኋል. Question number 3, discuss on the use of each type of EM wave spectrum. I think ስለ electromagnetic wave spectrumዎች ጥቅም እንዲሁም የተወሰኑ ጉዳቶችም አይተናል. So ጥቅማቸው በት የለት ተለት ህይወታችን ውስጥ ምን እንደሚመስል በእያንዳንዱ ዌቭ ታይፕ አይተናል. ሶ የተወሰኑትን ለመጥቀስ ያህል ዳንሰር ምን ብለን መመለስ ይችላል? electromagnetic waves have a vast range of practical everyday applications. ብዙ ጊዜ ሰፊ የሆነ የለት ተለት ህይወታችን ውስጥ ከፍተኛ ሚና አላቸው. That includes such diverse use of communications by cell phones. ዘመኑ የረቀቀ ነው አይደል? አንድ ሰው በቀላሉ መረጃ ለመለዋወጥ ሴልፎን ተቀማለ, የስልክ ሞባይላችን ተቀማለ. ሶ የስልክ ሞገድን ስናይ አንደኛው የኤሌክትሮማግኔቲክ ዌቭ ስፔክትረም ውጤት ነው ማለት ነው. እንዲሁም የሬዲዮ ብሮድካስቲንግ እንላቸው. ሶ የተለያዩ በተለያየ ፍሪኩዌንሲ የሚለቀቁ የሬዲዮ መልእክቶች አሉ. መረጃዎችን ለውጣለን, የተለያዩ ነገሮችን እንሰራለን. ኤንድ ኦልሶ ሜዲካል ኢሜጂንግ ቀደም ኤክስሬይስን ስንማር አይተናል. ለህክምና አገልግሎት ውስጥ ያለን አካል ስካን አድርጎ በቀላሉ ያለውን ዊዛውት ሰርጀሪ በቀላሉ ፎቶ አስቶ በቀላሉ የሰውነት ክፍል ውስጥ ምን አይነት በሽታ እንዳለ በቀላሉ መረጃ ማግኘት እንደምንችል አይተናል. ሌላው የጋማ ጨረር, ለክ የጋማ ጨረርን ለካንሰር ህክምና, የካንሰር ህክምና የካንሰር ቲሹ እንዳይዛመድ ወሰን ስነት ክፍላችን ለማከም እንጠቀምበታለን ተባብለን. ኤንድ ኦልሶ ቴራፒ ትሪቲንግ ካንሰር, ፊዚዮቴራፒ እንለዋለን, ሌላ ራዲዮ ቴራፒ እንለዋለን. ኤንድ ኦልሶ እነዚህ ጨረሮችን በመጠቀም በቀላሉ በሽታዎቻችንን እንታገል. ሶ ትሪቲንግ ኤ ካንሰር እንዳልኳችሁ ጋማ ጨረር ካንሰርን ትሪት በማድረግ ካንሰሩ እንዳይዛመድ በቀላሉ ኪል በማድረግ እንተካምበት አንዱ ኤሌክትሮማግኔቲክ ጋማ ሬ እንደሆነ ተነጋግረናል.
The last question, question number 4, describes the dangers of each type of electromagnetic wave spectrum. ብዙ ጊዜ እንዳልኳችሁ እነዚህ electromagnetic wave spectrums የራሳቸው ጥቅም ቢኖራቸው የተወሰነ ደግሞ ጉዳታቸው ምን ይመስላል? So ለነዚህ ጨረሮች high frequency ያላቸው especially እንደ gamma ray, x-ray የመሳሰሉ ጨረሮች አደገኛም ናቸው. Okay? So ለዚህ ቅድመ ጥንቃቄ አድርገን አስፈላጊ በሆነ መልኩ ብቻ መጠቀም እንጂ ኦቨር ተጋላጭ ከሆነ ምን አይነት ጉዳት ያመጣሉ የሚለውን ማየት እንችላለን. So describe the dangers of each type of electromagnetic wave spectrum. So ምን ብለን መመለስ ይችላል? So የተወሰኑትን ለመጥቀስ ያለ infrared radiation is felt as heat and causes skin to burn. ብዙ ጊዜ infrared ሞቃት ከሆነ thermal radiation ይፈጥራል. So thermal የሆኑ radiationዎች ደግሞ ያው ሰውነታችን የማቃጠል የመለብለብ ባህሪ ያመጣል ማለት ነው. Visible light ለምሳሌ ብንጠቅስ can damage the retina at the back of the eye. ብዙ ጊዜ visible light ነገሮችን ለመለየት እንጠቀማለን. So retina ላይ ደግሞ የተለያዩ ሴሎች አሉ። እነዚህ ሴሎች በቀላሉ ቀለማት ምን ይመስላሉ? ከለሮች ነገሮች ምን ለየው በአይናችን አይደለ? So በብርሃን እገዛ ማለት ነው። So ብርሃን light ወደ አይናችን ይገባል። አይናችን ላይ ደግሞ የተለያዩ ሴሎች አሉ። እነዚህን ሰፋ አድርገን ከለሮቹን አይደንቲፋይ እናረግበት ፓርት አለ። ሶ እነዚህ ነገሮች ሰፋር ገና ያለ ሪቲና ላይ ነው። ሪቲና ከፍተኛውን ለቪዚብል ላይት ተጋላጭ ከሆነ አይናችን ላይ ጉዳት ያለ። ኦኬ ሶ አይናችን ላይ ጉዳት እንዳያመጣ ፕሮቴክት ማድረግ ያለብን ማለት ነው። ኦኬ ሶ የተመጣጠነ የላይት ዌቭ ነው ወደ አይናችን የሚገባው እንጂ ኦቨር ኤክሰስ ከሆነ ከፍተኛ ኢንቴንሲቲ ካለው የብርሃን መጠን ወደ አይናችን ከገባ የአይናችን ክፍል ሊጎዳ ይችላል ማለት ነው። ሶ አንዳንዴ ፀሐይ ቀና ብለ ቀጥታ የፀሐይን ብርሃን ቀጥታ ማየት የለብንም። ኦኬ ሶ ከፍተኛ የሆነ ራዲሽን አለ። ሶ እነዚህ ነገሮችን መጠንቀቅ ያለብን። ሌላው አልትራቫዮሌት ሬ ካን ዳሜጅ ስኪን ሴልስ። ኦኬ የራሲዮን አልትራቫዮሌት ሬ ራሱ ጥቅም ቢኖረውም ነገር ግን የቆዳችንን ሴል ኪል ያረግ ይችላል። ኦኬ ሶ ቅድመ ጥንቃቄ ማድረግ እንችላለን ማለብን and lead to skin cancer. ብዙ ጊዜ ለአልትራቫዮሌት ጨረር በጣም የተጋለጠ ከሆነ ኦቨር ማለት ነው ለቆዳ ካንሰር ልንጋለጥ እንችላለን። ኦኬ ሶ የዛሬ ትምህርታችን ይህን ይመስላል። ለጻይነው ላስተማረን ሰው ግን ከነ ጀለማ